አፐርቸር ምንድን ነው? አፐርቸር ማለት በካሜራ ሌንሳችን ውስጥ የምናገኘው ሲሆን ስራውም ወደ ካሜራችን የሚገባውን የላይት መጠን መቆጣጠር ነው። ካሜራዎች ዲዛይን የተደረጉት ልክ እንደ የሰው ልጆች አይን ነው። ይበልጥ ለመረዳት እንዲያመችን የሰው ልጆች አይንንና አፐርቸርን እንመልከት። በአይናችን ውስጥ የምትገኘው ፒፕል ወይም ጥቁሩ የአይን ክፍል በመጥበብና በመስፋት የሚመጣውን ብርሃን መጠን ይቆጣጠራለች። በተመሳሳይ ሁኔታ በሌንሳችን ውስጥ የሚገኘው አፐርቸርም ቀዳዳውን በማጥበብና በማስፋት ብርሃን መጠኑን ይቆጣጠራል። ይህም ማለት የፒፕል ቀዳዳ በመትሰፋበት ወቅት ብዙ ብርሃን ወደ አይናችን ይገባል። በተመሳሳይ ሁኔታም የአፐርቸር ቀዳዳ በሚሰፋበት ወቅት ብዙ ላይት ወደ ካሜራችን ይገባል። በፎቶግራፊ አፐርቸር የሚታወቀው ኤፍ ነምበር ወይም ኤፍ ስቶፕስ በመባል ነው። ማለትም ትንሽ ቁጥር ያለው ኤፍ ስቶፕ ትልቅ የአፐርቸር ሳይዝ ይኖረዋል። ትልቅ ቁጥር ያለው ኤፍ ስቶፕ ደግሞ ትንሽ የሆነ የአፐርቸር ሳይዝ ይኖረዋል። ይህም ማለት የኤፍ ስቶፕ ቁጥር በሚጨምርበት ወቅት የአፐርቸር ቀዳዳ እየጠበበ ይመጣል፣ የምናገኘው የላይት መጠን ይቀንሳል። የኤፍ ስቶፕ ቁጥር በሚቀንስበት ወቅት የአፐርቸር ቀዳዳ ሳይዝ እየሰፋ በተመሳሳይ ሁኔታ የምናገኘው ላይት ይጨምራል ማለት ነው። በተጨማሪም አፐርቸርና ዴፕዝ ኦፍ ፊልድ ተያያዥነት አላቸው። ትልቅ ኤፍ ነምበር ባለው አፐርቸር የምናገኘው ዴፕዝ ኦፍ ፊልድ ጥርት ያለና ምንም አይነት ብለር የሌለው ምስል ይሆናል። በሌላ በኩል ደግሞ ትንሽ ኤፍ ነምበር ባለው አፐርቸር የምናገኘው ዴፕዝ ኦፍ ፊልድ ሙሉ ለሙሉ ብለር የሆነን ምስል ይፈጥርልናል።